አንድ ቦታ ወገን ተንገላታ ወይ አንድ አንድ ስቢሮ ያለው በእዝሮሮ ወይ አንድ አንድ ቦታ ወገን ተንገላታ አቤት አንድ አንድሮ ያለው በዞሮሮ ሮሮ ጉዳየው ዘንድሮ በስቶበኝ ቀጠሮ ወይ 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 ሮሮ ጉዳየው ዘንድሮ በስቶበኝ ቀጠሮ ወይ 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 አራ አንዳንድ አለቆች እስቲ የጠየቁ ማጉላላት ነው እንጂ መስራት የማያውቁ አንዳንድ መስራ ቤት ያለው አጎል ስራ ይጨርስ የለም ወይ ጫማና ጨጓራ ሮሮ ጉዳየው ዘንድሮ በስቶብኝ ቀጠሮ ወይ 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 ሮሮ ጉዳየው ዘንድሮ በስቶብኝ ቀጠሮ ወይ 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 እና ካለ ቢሮ ባጭሮ በልኩ እኔን እገጠመኝ እንዲህ ነው ታሪኩ ሰኞ ጉዳይ ኖሮኝ ቤር ከቢሮቸው ጸሐፊ ዋለችኝ ስብሰባ ላይ ናቸው ማክሰኞ እንድመለስ ስለቀጠረችኝ ማክሰኞን ብመለስ አልገቡም አለችኝ በዞ በንገላታ ተስፋም አልቆረጥኩም እሮብ ለትሜጄ አሟቸው አልመጡም ወይ አንድ አንድ ቦታ ወገን ተንገላታ ወይ አንድ አንድ ስቢሮ ያለው በእዝሮሮ ሐሙስ ለትሜጄ ይገኛሉ ብዬ አሁን ወጡ ተባልኩ እኚህ ሰውዬ አንዲ ሰው ሲብላላ ያሳዝናል ብቻ እጅ ላይ አረጀ የኔ ማመልከቻ ሮሮ ጉዳየው ዘንድሮ በስቶብኝ ቀጠሮ ወይ ወይ ጉዳየው ዘንድሮ በስቶብኝ ቀጠሮ አርብ ዕለት ብመጣ ጸሎት እያረኩኝ አስቸኳይ ስብሰባ ገብተዋል ተባልኩኝ ስብሰባ ሳይገቡ ሳይወጡ ሳይዞሩ አረ መቼ የሆነ ስራ የሚሰሩ አንዳንድ መስሪያ ቤት ዋናው ስራ አስኪያጅ ቢሮ አይመቸውም ውስኪ ቤት ነው እንጂ እና ታዲያ እዚህ ለስታቸው እንዴ እንትና መስሪያ ቤት በደንብ ይታወቃል በእጅ ካልተኬደ በእግር መቼ ይገባል ሮሮ ጉዳየው ዘንድሮ በስቶብኝ ቀጠሮ ወይ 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 ቼም በየቦታው ብዙ ሰዎች አሉ ጉቦን ያጥላሉ ጉቦን የሚበሉ ቀንነት ግልጽነት አዋጅ ቢታወጅ ልብ ላይ የታለ ግርግዳው ላይ እንጂ ሀገር እናሳድግ ብለው ነግረውን ስንቶች አሳደጉ ራሳቸውን ሮሮ ጉዳየው ዘንድሮ በስቶብኝ ቀጠሮ ወይ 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 እንዴት ነው ገቡ እንዴ ገቡ ስማ አረጀን አይደለን እናንተ እዚህ ጉዳያችን ሳይፈጸም ወይ አንድ አንድ ቦታ ወገን ተንገላታ አቤት አንድ አንድ ቢሮ ያለው በዞሮሮ ወይ አንድ አንድ ቦታ ወገን ተንገላታ ወይ አንድ አንድ ቢሮ ያለው በዞሮሮ አዝብጤ መጡ ገቡ